ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች በእያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ መረጃዎች ይደርሱት። ቻናላችን እንደሚታወቀው ሰሞንኛ ጉዳዮች ላይ ትኩረት አድርጎ መረጃዎች ያደርሱት። እኛም ለዛሬ ባለመችል ላይ ትኩረት ከተደረገባቸው ጉዳዮች እና ካፍላችኋለን መረጃውን ጀባ በማለት በኩል ነው አዲስ ዓለማየው ብራች ቆያለሁ። መልካም ጊዜ በእያላችሁበት። በዚህ ሳምንት መጀመሪያ ላይ የተከሰተውን ፍንዳታ ተከትሎ የክሪሚያ ጦር አውሮፕላን ማረፊያ መጠነ ሰፊ ጉዳት እንደደረሰበትና የሩሲያ የጦር አውሮፕላኖችም እንደወደሙ የሳተላይት ምስሎች ያሳያሉ። በሩሲያ በመትተዳደረው ክሪሚያ ምዕራብ አካባቢ የሚገኘው ሳኪ የጦር አውሮፕላን ማረፊያ ማክሰኞ ዕለት ከፍተኛ ድብደባ የተፈጸመበት ሲሆን አንድ ግለሰብም ገድሏል። ለጥቃቱ ዩክሬን ኃላፊነቱን አልወሰደችም። አዲስ የወጡት የሳተላይት መረጃዎች ግን ኢላማ ያደረጉ ጥቃት ሊሆን እንደሚችል አመላክቷል። ተቀማጭነቱን በአሜሪካ ያደረገው የፕላኔት ላብራቶሪ የወጡት የሳተላይት ምስሎች ፍንዳታውን ተከትሎ በተነሳው የእሳት ቃጠሎ የተረፈውን መሬት ያሳያሉ። የጦር አውሮፕላን ማረፊያ ዋና መንደርደሪያ ያልተጎዳ ቢመስልም የሳተላይት ምስሎች ቢያንስ 8 አውሮፕላኖች መውደማቸውን ያሳዩ ሲሆንና በርካታ ጉድጓዶችም በግልጽ ታይተዋል። አብዛኞቹ የጦር አውሮፕላኖችም ከህንጻ ውጪ በአየር ማረፊያ በተወሰነ አካባቢ አርፈው የነበሩ ናቸው። ዩክሬንን በተመለከተ በመቶች የሚቆጠሩ የሳተላይት ምስሎች የሚከታተለው የፕላኔት ላብራቶሪ አየር ማረፊያ ከመጎዳቱ በፊትና በኋላ የወጣቸው ምስሎች አውሮፕላን ማረፊያው ተጎድቶ ሊሆን እንደሚችል ያመለከቱ የመጀመሮቹ ገለልተኛ ማረጋገጫዎች ናቸው። ከዚህም ቀደም የፍንዳታው መጠንና የደረሰውን ጉዳት የሚያሳዩ ዝርዝር መረጃዎችን ብዛም አልነበሩም። ነገር ግን አውሮፕላን ማረፊያው እንዴትና በምን እንደወደመ አሁንም ግልጽ አይደለም። ሩሲያ ፍንዳታውን በመጋዘን ውስጥ የተቀመጠ ጥይት በመፈንዳቱ ምክንያት የተከሰተ እንደሆነ ትገልጻለች። ዩክሬንም ለደረሰው ጉዳት ኃላፊነት አልወሰደችም። የዩክሬን መከላከያ ሚኒስተር ለዚህ ጉዳይ ተጠያቂ ነው የሚሉት ግዴለሾቹ የሩሲያ ወታደሮችን ነው። ሚኒስተር ኦሌክሲ ረዝኒኮቭ እኔ እንደማስበው በጦር አውሮፕላን ማረፊያ ውስጥ ያሉ የሩሲያ ወታደሮች በቀላሉ የሚታወቀውን በአደገኛ ቦታ ማጨስ ክልክል ነው የሚለውን ሕግ የጣሱ ይመስለኛል። የዩክሬን አየር ኃይልም በርካታ የሩሲያ የጦር አውሮፕላኖች ማውደማቸውን ገልጸዋል። የዩናይትድ ኪንግደም የመከላከያ ሚኒስቴር ቤን ዋላስ በበኩላቸው ሁለት የተለያዩ አደጋዎች መኖራቸውን ድንገተኛ አደጋን ሳይሆን ጥቃትን እንደሚያመለክቱ ጠቁመዋል። ሚኒስተሩ አክለውም የዩክሬን ክሪሚያን ኢላማ የማድረግ መብትን በተመለከተም ዩክሬን አስፈላጊ ከሆኑ ግዛቱን ለማስመለስ ብቻ ሳይሆን ወራሪዎቿን ለመግፋት አውዳሚ ኃይል መጠቀሟ ፍጹም ሕጋዊ ነው ሲሉ ለቢቢሲ ገልጸዋል። በክሪሚያ ውስጥ በዩክሬን የሚፈጸመው ማንኛውም ጥቃት ጦርነቱ እንደማባባስ ይቆጠራል። ባለፈው ወር የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ዩክሬን ክሪሚያን ኢላማ ካደረገች ዋጋዋን የምታገኝበት ቀን ይጠብቃታል ሲሉ አስጠንቅቀውም ነበር። ክሪሚያ የዩክሬን አካል እንደሆነች ዓለም አቀፍ እውቅና ተሰጥቶት፣ ይሁን እንጂ በጥቁር ባህር የተከበበችው ክሪሚያ እንደ አውሮፓውያኑ 2014 በሩሲያ ተጠቃላለች። አብዛኞቹ የዩክሬናውያን ይህ ለጦርነቱ ምክንያት እንደሆነ ያምናሉ። ማክሰኞ ዕለት የተከሰተውን ፍንዳታም ተከትሎ ፕሬዝዳንት ቪላዲሚር ዜለንስኪ ባደረጉት ንግግር ዩክሬን ጦርነቱ ከመጠናቀቁ በፊት ባህር ገብ መሬቷን ወይም ክሪሚያን መልሳ መያዝ እንዳለባት እንደሚያምኑ ተናግረዋል። ሩሲያ እንደ አውሮፓውያን አቆጣጠር 2014 ክሪሚያን የራሷ አካል ያደረገችው በአብዛኛው የሩሲያ ቋንቋ ተናጋሪዎች አብላጫ ድምጽ ባለው ህዝበ ውሳኔ መሰረት ነው። ዓለም አቀፉ ማህበረሰብ ግን ህዝበ ውሳኔው ህገወጥ ብሎታል። የድምጽ አሰጣጥ ሂደቱ ምልክት የሌላቸው የሩሲያ ወታደሮች በርካታ ወሳኝ ቦታዎችን ከተቆጣጠሩ በኋላ በችኮላ የተካሄደ ነበርም ተብሏል። ሩሲያ ክሪሚያን ወደ ግዛቷ የመቀላቀል ሐሳብ የወጣው በሩሲያ የሚደገፉ የዩክሬን ፕሬዝዳንት ለወራት የዘለቀውን የአውሮፓ ተቃውሞን ተከትሎ ከስልጣን ከተወገዱ በኋላ ነው። ክሪሚያ የሩሲያ አካል ከሆነች ከ8 ዓመታት በኋላም በአውሮፓውያኑ የካቲት 24 ላይ የሩሲያ ወታደሮች ወደ ዩክሬን ዘልቀው እንዲገቡ ክሪሚያን እንደ መስፈንጠሪያ በመጠቀም በዩክሬን ላይ መጠነ ሰፊ ወረራ ከፍታለች። ጦርነቱ በበርካታ የዓለም ሀገራት ላይ በአንድም ሆነ በሌላ መልኩ ተጽዕኖ እያደረሰ ይገኛል። የሩሲያ ሮኬቶች በግዙፉና በሩሲያ ቁጥጥር ስር በሚገኘው የኒውክሌር ኃይል ማመንጫ ክፍል ላይ ጉዳት አድርሰዋል ሲል የዩክሬን ኒውክሌር ኤጀንሲ ገልጿል። ሆኖም በጉዳቱ የራዲሽን ጨረሮች ማፈትለክ አለመከሰቱን ጨምሮ አክሏል። ኢነርሆቶን በደቡባዊ ዩክሬን በሚገኘው የዛፕሮዣ የኒውክሌር ኃይል ማመንጫ የናይትሮጂን ኦክሲጂን ክፍሉና ከፍተኛ የኤሌክትሪክ ማስተላለፊያ መስመሩ ተጎድቷል ተብሏል።
በሩሲያ የተሾመው የአካባቢ ባለስልጣናት ዩክሬንን ተቋሙን ደብድባለች ስትል ቀደም ብለው ከሰዋል። ዩክሬን የሩሲያ ኃይሎች ከስፍራ ሆነው በሲቪል አካባቢዎች ላይ ሮኬቶችን በመተኮስ የሽብር ስልቶችን ተጠቅመዋል በሚል ወቅሳለች። በየማለዳው ከእንቅልፋችን ተነስተን ስናይ የሚመቱ የመኖሪያ አካባቢዎች ብቻ ናቸው ሲል አንድ የአካባቢው ነጋሪ ለቢቢሲ ተናግሯል። ቢቢሲ በኒውክሌር ጣቢያው ላይ የደረሰውን ጉዳት ማረጋገጥ አልቻለም። ኢነርሆቶም አርብ ዕለት በደረሱ ሁለት ዙር የሩሲያ ሮኬቶች ጥቃቶች ለጣቢያው ኃይል የሚሰጡ መስመሮች እንዲያቋርጡ ማድረጋቸውን ተናግረዋል። ኢነርሆቶ ሃይድሮጂን ሊሾልክና ራዲዮ አክቲቭ ቅንጣቶች የመበተን አደጋ አለ ብሏል። ሩሲያ የዛፕሮዣ ጣቢያን በወርሃ መጋቢት የተቆጣጠረች ሲሆን የዩክሬን ሰራተኞች ስራቸውን እንዲቀጥሉ አድርጋለች። ሩሲያ ጣቢያውንና በዙሪያ ያሉትን አካባቢዎች ተቆጣጥራለች። ዩክሬን ከተያዘው ግዛት አቅራቢያ ላይ ይገኛል። ጣቢያው 6 በግፊት የሚሰሩ የውሃ ማብሊያዎችንና ራዲዮ አክቲቭ ተረፈ ምርት ማከማቻዎችን ይዟል። የምዕራብ ዓለም ባለስልጣናት ሩሲያ በአካባቢው የምትጠቀመውን ስልቶች በማንሳት ማስጠንቀቂያንም ሰጥተዋል። ጣቢያው በኢነርሆዶር ከተማ ይገኛል። ከተማዋ በዩክሬን ደቡብ ምስራቅ በዴኒፐር ወንዝ ዳርቻ ላይ ሰፍሯል። በሩሲያ የተሾሙ የኢነርሆዶር ባለስልጣን ዩክሬን ኃይሎች አርብ ዕለት ጣቢያው 2 ጊዜ በዴኒፐር ተቃራኒ አቅጣጫ ሆነው ደብድበዋል። ብሔርተኞቹ ለሁለተኛ ጊዜ ኢላማቸውን መምታት የቻሉ ሲሆን ይህም በጣቢያው የኢንዱስትሪ ቦታ ላይ አርፈዋል ብለዋል። ኢንተርፋክስ የተባለው የሩሲያ መንግስት የዜና ወኪል በሞስኮ የተሰየመውን የፋብሪካውን አስተዳደር ጠቅሶ እንደዘገበው ከፋብሪካው የኤሌክትሪክ መስመሮች ውስጥ 2 በዩክሬን ጥቃት ተመተው ቃጠሎ አድርሰዋል ብለዋል። ከጣቢያው የኤሌክትሪክ መስመሮች ምን ያህሉ እንደሚሰሩ ግልጽ አይደለም። በተቃራኒ የተሰለፉትን ኃይሎችን መካሰሶችን በተናጠል አልተረጋገጡም። ቀደም ሲል የእንግሊዝ መከላከያ ሚኒስቴር በየዕለቱ በሚወጣው የስለላ መረጃ ሩሲያ አካባቢውን ጥቃት ለመሰንዘር እየተጠቀመችበትም ነው ብለዋል። የኒውክሌር ኃይል ማመንጫው እንዳይመታ ስለሚያውቁ እንደ ምሽግ ተጠቅመው ከዩክሬን ኃይሎች ሊደርስ የሚችለውን ጥቃት ለመቀነስ እየተጠቀመች ነውም ብለዋል። ጣቢያው ሙሉ በሙሉ ከቁጥጥር ውጪ ሆኗል ሲሉ የተባበሩት መንግስታት የኒውክሌር ኤጀንሲ ኃላፊ የሆኑት ራፋኤል ግሮሲ በዚህ ሳምንት አስጠንቅቀዋል። በኒውክሌር ጣቢያው ላይ የሚከሰቱት ማንኛውም አደጋ አስከፊ ውጤት ሊያስከትልም ይችላልም ተብሏል። ኒኮፖል በሚባለውና ከወንዙ ማዶ የሚገኘውና አሁን በዩክሬን ቁጥጥር ስር በሚገኘው አካባቢ ያሉ ሲቪሎችንም ተመሳሳይ አስተያየት ያንጸባርቃሉ። የእኛ ኃይሎች አይተኩሱም፣ ምክንያቱም የጣቢያው 30 ኪሎ ሜትር ዙሪያ የማይነካ ነው። ወደዚያ መተኮስ አይፈልጉም፣ ነገር ግን ሩሲያኑ አሸባሪዎች ናቸውና ለእነርሱ ምንም የማይነካ ነገር የለም ሲሉ ስሙ እንዳይጠቀስ የፈለገ የአካባቢ ነጋዴ ለቢቢሲ ተናግሯል። እኛን ለማስፈራራት ታስቦ ነው ሲልም አክሎ ከመጋቢት አጋማሽ ጀምሮ በየምሽቱ ሮኬቶች ኒኮፖልን እይመቱ እንደነበር አስረድቷል። የጣቢያው ቀድሞ ሰራተኛ አሁን በስፍራው ካሉ ከባልደረቦቻቸው ጋር የሚገናኙ ግለሰብ ለቢቢሲ እንደገለጹት ከሆነ በፋብሪካው አካባቢ ሮኬቶችን በመተኮሱ ባለፈ የሩሲያ ኃይሎች አንዳንድ ወታደራዊ ቁሳቁሶችን ወደ አንዱ ህንፃ አስገብተዋልም ብለዋል። ቢቢሲ ጉዳዩን ማረጋገጥ ባይችልም ኢነርሆቶም ተመሳሳይ ነገርን ይፋ አድርገዋል። የተባበሩት መንግስታት የኒውክሌር ተቆጣጣሪ ቡድን በኃይል ማመንጫ ውስጥ ለሚሰሩ ሰራተኞች ሁኔታዎች አስቸጋሪ ናቸው ሲል በተደጋጋሚ ዘግቧል። በአውሮፓውያኑ በአይነቱ ለየት ያለው የኒውክሌር ማብለያ ሲመታ ለሁለተኛ ጊዜ እንደሆነ ይታወቃል። የዩክሬንና ሩሲያ ለሁለቱም ጥቃቶች ተጠያቂ ሆነዋል። የዩክሬን መንግስት የኒውክሌር ኃይል ማመንጫ ኩባንያ ኃላፊ ኢነርሆቶም ይላሉ በተወነጨፉት ሮኬቶች በደረቅ አካባቢ መውደቃቸውንም ገልጸዋል። በፍንዳታው አንድ ሰራተኛ ቆስሎ ወደ ሆስፒታልም እንደገባ አክለው ተናግረዋል። ኩባንያው በቴሌግራም ገጹ እንዳስታወቀው የተቀነባበረ ነዳጅ ባላቸው ኮንቴነሮች ላይም ያነጣጠረ ሲሆን 3 የሚሆኑ የጨረር መመርመሪያዎች ተጎድተዋልም ተብሏል። ኬቭ በመጋቢት ወር መጀመሪያ ላይ የወሰዱትና አሁን በያዙት ፋብሪካ ላይ ከባድ መሳሪያ ማከማቸት እና ከፋብሪካው ጥቃት በማድረስ የሩሲያ ኃይሎችን ኮንነዋል። ሞስኮ በበኩሏ የዩክሬን ወታደሮች ውስብስብ የሆኑ ኢላማዎችን ያነጣጠረ ድርጊት እያደረጉ ነው ስትል ትናገራለች። የኒውክሌር ማከማቻ የሚገኘው በራሻ አስተዳደራዊ ክልል ኃላፊ የሆኑት ባሊትስኪ በሰጡት መግለጫ የዩክሬን ኃይሎች ወጪ የተደረገውን የነዳጅ ማከማቻ ቦታ ላይ ያነጣጠሩ ሲሆን የአስተዳደር ህንጻዎችንም ጎድተዋል። የሩሲያን ጦር ቦታውን ከተቆጣጠረ በኋላ የዛፕሮዣ የኒውክሌር ጣቢያ ደህንነት ስጋት እየጨመረ መጥቷል። ነገር ግን በዚህ ጥቃት ብዙ የቮልቴጅ ኃይል መስመር
መስመር ላይ ጉዳት በማድረሱ አንደኛው የፋብሪካው ሪአክተር ስራ እንዲያቆም አስገድዶታልም ብለዋል። ከጥቃቱ በኋላ የሩሲያ ዛጎሎ የተሰኘው የናይትሮጂን ኦክሲጅን ጣቢያና ጽምር ረዳት ህንጻ ላይ ጉዳት እየደረሰና አሁንም የሃይድሮጂን መፍሰስ እንዳለም ተገልጿል። የኒኩለር ኃይል ማመንጫ ጣቢያው ደህንነት አደጋ ላይ የሚጥል ወታደራዊ እርምጃ ሙሉ በሙሉ ተቀባይነት የሌለ ነው ሲሉ ገልጸዋል። ሩሲያ በዛፕሮዣ የኒኩለር ኃይል ማመንጫ ተጠቅማ በአውሮፓ ሽብር ለመፍጠር ስትል የተከሰቱ የዩክሬን ፕሬዝዳንት ቭላድሚር ዜለንስኪ ከአውሮፓ ምክር ቤት ቻርልስ ሚሼል ጋር ስላለው ሁኔታ መነጋገራቸውን ገልጸዋል። የሩሲያም የኒውክሌር ሽብርተኝነት ከዓለም አቀፉ ህብረተሰብ ጠንከር ያለ ምላሽ ይፈልጋል። የአውሮፓ ህብረት ከፍተኛ ዲፕሎማት በዛፕሮዣ የኃይል ማመንጫ ጣቢያ ዙሪያ ያለውን ወታደራዊ እንቅስቃሴ መቃወማቸውን ተናግረዋል። ይህ ከባድና ኃላፊነት የጎደለው የኒውክሌር ደህንነት ደንቦችን መጣስ እና ሩሲያ ዓለም አቀፍ ደንቦችን ችላ ማለቷን የሚያሳይ ሌላ ምሳሌ ነው ሲሉ የአውሮፓ ህብረት የውጪ ፖሊሲ ኃላፊ ጆሴፍ ቦሬል በትዊተር ላይ አስፍረዋል። በርካታ የምዕራባውያንና የዩክሬን ባለስልጣናት ሩሲያ አሁን ግዙፉን የኒውክሌር ተቋም እንደ ምሽግ ወታደሮቻቸውን ለመከላከልና ጥቃት ለመሰንዘር እየተጠቀመችበትም ነው ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሞስኮ የኒውክሌር ማብላያውን ጦሩን ለመከላከል ትጠቀማለች ሲሉ የከሰሱ ሲሆን የብሪታንያ መከላከያ ሚኒስትር በቅርቡ ባደረገው የጸጥታ ግምገማ ላይ ሩሲያ የወሰደችው ውስብስብ ተግባር የስራዋን ደህንነት ያበላሻልም ብለዋል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ቀረብንላችሁ ሰሞንኛ መረጃዎች ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱ መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ ተመኘው። መረጃውን ወደ እናንተ በማቀበሉ በኩል አዲሱ አለማየሁ ቆይታ አድርጌያለሁ።